የዩናይትድ ስቴትስ መገናኛ ብዙሃኖች በአብዛኛው ይህንን ጉዳይ በአሜሪካ ዘመናዊ ታሪክ ውስጥ አሰቃቂ ግድያና ወንጀል ነው ያሉት። በድንገት ነው ይሄ ሰውዬ ሽማግሌ ነው፣ የ64 ዓመት ነጭ ሽማግሌ ነው። የሙዚቃ ዝግጅት ነበረ፣ ታላቅ የሙዚቃ ዝግጅት። እሱ እዛ ካሲኖ ወይንም ደግሞ የቁማር መጫወቻ ሆቴል አናት ላይ ሆኖ ነው እንግዲህ ዝም ብሎ ያርከፈከፈባቸው ጠበጃ እና ምክንያቱ ምን እንደሆነ አይታወቅም። ሰውየው እንግዲህ በኋላ የሚጣራ ነው ወይ ድራግ ነገር ወስዶ ነው ወይ የሆነ ቂማ ቂሞ ነው የሚታወቅ ነገር የለም። ግን ዝም ብለው በተሰበሰቡት ሰዎች ላይ መሳሪያውን አርከፈከፈና ያው ብዙ ሰው ገደለ። አሁን እንዳልከው ስለ ሰውየው ተጨማሪ መረጃ አልተሰማም። እንግዲህ አሜሪካም ጉዳዩን እየመረመርኩ ነው ብላለች። የአሜሪካ መንግስት ባለስልጣናት እንዲህ አይነት ጥቃቶች ሲፈጸሙ ሽብር ነው ለማለት ብዙ ጊዜ ሲቸገሩ ይስተዋላል። ይህን ጉዳይ እንዴት እየመረመሩት ነው? ሽብር ተብሎ ሊወሰድ ይችል ይሆን? ብዙውን ጊዜ የሚያስቸግረው ነገር ልክ አሁን ከስም አጠራር ነው። ስሙ ከእስልምና ጋር የተያያዘ ሲሆን ብዙውን ጊዜ ቶሎ ብለው ወደ ፍርጃ ይሄዳሉ። ይሄ ሰውየው ግን ቅልጥ ያለ ነጭ ነው እና በጥቁሮችም አካባቢ ያለው በነጭ ላይ ያለው አመለካከት ምንድን ነው? ነጭ ሲሆን ነገሮች ተቀባብቶ ወደ ሌላ ነገር ነው የሚላከኩት። ለምሳሌ የአእምሮ ችግር ኖሮበት ይሆን ምናምን ነው የሚባለው። ሌላው ግን ማይኖሪቲ ወይንም በእምነትም በዘርም ማይኖሪቲ ስትሆን ግን ወይንም ደግሞ አናሳ ማህበረሰብ ውስጥ የመጣ ሰው ስትሆን ቶሎ ብሎ ወደ አሸባሪነት የመፈረጅ ሁኔታ አለ የሚል ነገር አለ እና ይህንን እውነታ ነው አሁንም የምትመለከተው። ከዚህ ጋር በተያያዘ አሁን ኤፍቢአይ ስለ ሰውየው እያጣራው ነው ብለዋል። ሰውየው እንግዲህ የኋላ ጀርባው ምን ይመስላል የሚለውን እስካሁን እንግዲህ ሬሳውን አግኝተዋል። ሞቷል በነገራችን ላይ ሰውየው። ሲኤንኤን እንደዘገበው ከሆነ ግለሰቡ 10 የነፍስ ወከፍ ጠመንጃ ይዞ ነበረ በነበረበት ሆቴል ውስጥ ራሱን ነው ያጠፋው የሚል ነገር ተሰምቷል። አዎ፣ አሁን በግልጽ ፖሊሶች ገደሉት ወይ ራሱን አጠፋ የሚለውም አሁን መጨረሻ ላይ በምከታተለው መረጃ መሰረት በግልጽ አልታወቀም የሚል አንድ አዲስ መረጃ ወጥቷል። ኤፍቢአይ ወይንም የአሜሪካ የፌዴራል ምርመራ ቢሮ ይህንን ጉዳይ እያጣራ ነው የሚል ሁኔታ ነው ያለው። ሌላው ሸቴ መሳሪያ በገፍ ይሸጣሉ። ማንም ሰው ሄዶ መሳሪያ ይገዛል እና በዚህ ሀገር ውስጥ አንድ ሰው 10-20 መሳሪያ ታጥቆ ሰዎችን እንዲገልም ራሳቸው ናቸው ሁኔታውን ያመቻቹት እና ከሞላ ጎደል ይህንን ይመስላል። ሌላው ግን የሚገርመው ነገር ፕሬዚዳንት ትራምፕ ያው እንደለመዱት በትዊተር ሀዘናቸውን ገልጸዋል እና ይህም ሲያስተቻቸው ነበረ አሁን በመገናኛ ብዙሃን። መክብብ ሸዋ፣ ለሰጠህ ማብራሪያ በጣም አመሰግናለሁ። እሺ ሸቴ፣ ለእናንተም መልካም ምሽት ይሁን። አመሰግናለሁ።